بالين أولولو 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 أمتي يا بافا تتقالل هيا بل ሰላም ነው ጋሽ ረፋ ምን እየሰሩ ነው እኔ እዚህ ጋር መስኖ እየሰራ ነው ምን ለማድረግ ነው እዚህ ቲማቲምና ምን ሽንኩርት ምናምን ለማትካል ሽንኩርቱም ደርሶብኝ ነበር እሱን ለማትካል ነው እኮ እኔ ቦይ አበጀው ነው እንትን ለውሃ ያ ውሃ ደሞ ለምን ያለ እንትን ቦይ መልካዚ ተዘባበረቀው እኔ ከዚህ በኩል ያ ዋዋዋ እዛም ቢወጣ ምን የሚያጠፋ ነገር ማለት ያው በዛም ቢሄድ ያው ምን ችግር አመጣ ውሃ መፍሰስ አለበት ለምሳሌ ከምራም ወደ ምስራቅ ነው ቀጥታ መውጣት አለበት ቡም ቀጥታ ደሞ ያው እንደው መዘባብረቅ የለበትም ያው ቀጥታ መውጣት አለበት ያው እኔ ውሃ መፍሰሱ ኮኬቱን በኩል ቢፈስ እኔ በምስራቁን ፈሰሳ ኬቱን ፈሰሳ ጉዳቱ ምንድነው ያው እኔ የሚፈልገው መሬቱ እርጥብ መሆኑ ብቻ ነው ያው ውሃው ደሞ ያለግባ መፍሰሱ ለምሳሌ ያው ትንሽ ውሃ ማባከንም ይመጣል ከዛም ደሞ አሁን ይሄ ውሃ በአንድ ቦታ ተጠራቅሞ ደሞ እንትን ከፈሰሰ የለችግኙ ለራሱም ደሞ መጥፎ ነው በሽታ ያመጣል አይ እኔ እንኳን እስካሁን ከሰራሁት እስካሁን እንኳን ምንም ጉዳት አደረሰ ነገር አላየሁም የሰራው እኮ ብዙ ጊዜ ነው ግን ይሄ ያችግኝ ሆነ ሌላ ነገር የሚያስከትሉ የምትለው ነገር ራሱ እኔ አላጋጠመኝም ከዚህ በፊት ያው አቶ ሸራፋ ማለት ነው አሁን ይሄ ነገር ማለት ነው ያልከው ነገር ማለት ነው አሁን አምዳላ ማለት ነው በዚህ አይነት ተጠቅሞ ማለት ነው በሽንኩርቱም ለምሳሌ በቲማቲምም ጉዳት አደረሰበት ነገር ነው ያለው በዚህ መልክ ደግሞ ሰርቶ ማለት ነው በሽታ ለበሽታ ተጋልጧል በአንድ በኩል ደግሞ ውሃ ተኝቶ ድርቀትን ደግሞ ያመጣል በዛ አይነት ለምሳሌ ውጤታማ አልሆነም ለካ እናም ዳላ ሰሩ ነገር ከሰራው በዚህ ነው ወይ ለካ እኔ እኮ እሱ ተረዳሁት አሁን አንተ ስትናገር እኔ አልገባኝም ነበር እኔ ዝም ብዬ እኮ ሰራው ነበር እኮ ስለዛ ነው አሁን እንዴት እንደሚያደርግ ይሻለኛል አቶ ሸራፋ እኔ የሚለም ተሰማልኝ ያው ነገሩ ግን አሁን በትክክለኛ ማለት ነው ቡዩ ደሞ ቀጥታ ይወጣል ከዛ በኋላ ውሃው ደሞ ከምራብ ከመስራብ እንደዛ ነው ደሞ መግባት ያለበት ያው አሁንም ለምሳሌ ውሃ ባግባቡ መጠቀም ነው ያለው ማባከንም የለም በትክክለኛ ለምሳሌ መውጣት ነው ያለበት መግባት ነው ያለበት በእንደዛ ሁኔታ ነው ለምሳሌ አሁንም ትንሽ ይሄ ቦዩ ደሞ ትንሽ የሲፋትም ሁኔታ የታየ ነው ትንሽ ሲፋቱም መኖር የለበትም በትክክለኛ አውጥቶ ሽንኩርቱም ሆነ ቲማቲሙም በትክክለኛ ነው መትከል አለበት እሺ እስቲ አሁን አላችሁ እስቲ ሰርታችሁ እስቲ ያሳዩኝ እስቲ እሺ እኔ አቶ ሸራፋ አሁን እኔ እስቲ ያሳያችኋለሁ ያው አሁን ቦዩ የሚወጣው በቺካልና በሲባጎ ነው የሚወጣው አሁን ሰርቼ ያሳያለሁ ያው አቶ ሸራፋ ያው ይሄ ሜትሩ ማለት ነው ያው ለክተን ደሞ ልንሰራ ነው ማለት ነው ይሄ ሜትሩ ማለት ነው ከሜትር ሜትር ለምሳሌ ያው ለክተን ምን ሰራው ነው ማለት ነው ይሄ ሜትር ማለት ነው ያው ይሄ ገሶ ማለት ነው ያው እንቆፍርበታለን ማለት ነው በዚህ በገሶም እንቆፍርበታለን ማለት ነው ያው ይሄ ቺካሉ ማለት ነው ወጥረን ደሞ ያው ምን ሰራበት ነው ይሄ ቺካሉ ማለት ነው ያው ቦታውን ደሞ ለክተን ደሞ ያው ምን ሰራበት ነው ማለት ነው የቺካሉ ማለት ነው ከዛ በኋላ ያው ይሄ ሲባጎ ወጥረን ደሞ ያው በቺካሉ ደሞ አስረን ወጥረን ደሞ ምን ሰራበት ነው ማለት ነው የቺካሉ ማለት ሲባጎ ማለት ነው ከዛ ደሞ ይሄ ማለት ነው አካፋ ያው ቦዩን ደሞ ምናውጣበት ነው ይሄ አካፋ ማለት ነው ውሃው ደሞ ለውሃም ደሞ እንከፍታለን ቦንም ደሞ እንከፍትለታለን ለምስለዋው ማለት ነው አወየለ ናናሊካ ሁሸው
አይ እኔ አሁን ይሄ ይቃ እኮ እንደሚያስፈልግ አላወኩም ነበር እስካሁን በግምት ነው ሰራለሁት አሁን ተረዳሁት አንተስ ነግረኝ እሺ አሁን እስቲ በዚህ ይቃ እሺ ተጠቅሞ እስቲ አሳጁኝ እስቲ አሁን ባሳጁኝ መሰረት እሺ አሳይሃለሽ አቶ ሸራፋ አሁን ይሄ ቦዩ የሚወጣ ማለት ነው በ40 ሴንቲሜትር ነው የሚወጣው ወይ ደሞ 2 ሴንዘር ነው የሚወጣው አሁን ደሞ ቺካሉን እስቲ መጥቼ ያሳያለሁ አቶ ሸራፋ ሁለተኛውን ቺካል አሁንም ደሞ ያው ታያለ በደንብ በዚች ልክ ነው ያው 40 ሴንቲሜትር ነው አቶ ሸራፋ አሁንም ደሞ ያው እንደዚህ ማለት ነው 40 ሴንቲሜትር ከዛ ደሞ አሁንም ይቸክላለሁ በቺካል ማለት ነው አሁን ደሞ እዚህ አሁን 6 ሜትር በቃ እጄ ነው የሚቸክለው ቺካሉን ማለት ነው ደሞ ከ6 ሜትር ከበለጠ ደሞ በአግባቡ አይፈስም ዋው አቶ ሸራፋ ደሞ አሁን ለክቼ አሳያለሁ 6 ሜትሩን ማለት ነው 6 ደሞ ያው 6 ሜትር በለካውበት አሁን ሌላ ቺካል አሁን ሁለተኛው ማለት ነው አሁን እዚች ላይ ተክላለሁ ያው 40 ሴንቲሜትር ነው ይሄ ሁለት ሴንዘር ነው አሁን ይሄ አቶ ሸራፋ ደሞ ይሄ አሁን ለምሳሌ ያው ቺካሉን ደሞ ቸክለናል ያው አሁን ሲባጎን እንወጥራለን ከዛ በኋላ ቦይን እናወጣለን አለም ቻው ቢል ማሞ አፋሞ አይማለሞ በክት በትጋር ያለም አፋሞ አይማለሞ የባዲ ሙራርቻ አፋሞ አይማለሞ ሀርደ ባሊቅ ማሞ አፋሞ አይማለሞ አፋሞ አይማለሞ አፋሞ አይማለሞ አሁን ያለ ሲባጎን ወጥረናል አሁን ደሞ ቀስ ብለርጋን ደሞ ቦዩን ደሞ እናወጣለን አሁን እቺ ደሞ ውሃው ወደዛ እንዳይሄድ ታገለግላለች እቺ አልፎ እንዳይሄድ ሌላ ቦታ ማለት ነው አዳምጡ እሺ አሁን ያው ሲባጎን አሳይታችኋል አሁን የሚቀጥለው ምንድነው አሁን ስኑ መሳዩኝ አቶ ሸራፋ አሁን ያው ሁለተኛውን ቺካል ጀምረናል አሁን ለምሳሌ ያው ለቲማቲም 70 ሴንቲሜትር ነው ያው ለንትኑ ጎኑ ማለት ነው ከዛ በሰብል ሰብል ይለያያል ለሽንኩርት ደሞ 40 ሴንቲሜትር ነው ደሞ እንትን የሚወጣው ያው ሁለተኛውን ቦይ ጀምረናል ያው ለቲማቲም ለምሳሌ ያው 70 ሴንቲሜትር ነው የሚወጣው ቦይ ማለት ነው ሁለተኛ ቦይ ማለት ነው ከዛ በኋላ ለምሳሌ ከሰብል ሰብል ይለያያል አሁን ለሽንኩርት ደሞ 40 ሴንቲሜትር ነው የሚወጣው ቦይ ማለት ነው አቶ ሸራፋ አሁን ደሞ ሁለተኛውን ቦይ እናወጣለን ይኸውል 70 ሴንቲሜትር ስፋቱ ማለት ነው አንድ ክንድ ከስንዝር ነው 70 ሴንቲሜትር ነው አሁን ደሞ ያው 40 ሴንቲሜትር ሁለት ሲንዝር ማለት ነው አሁን እዚች ቦይ ደሞ ከገበች በኋላ በቃ በዚች ቀጥታ ደሞ ወደዚች አዙሮ ማግባት ነው ከዛም ደም በየሶስተኛ ቀን ደሞ አሁን ማጠጣት ነው በእንደዚህ ሁኔታ ነው መጠቀም አለብህ እቺ ጋር ነው ሊሰብ ስለሆነ ትንሽ ደሞ በቀጥታ መሄድ አለበት ውሃው
እኔ ጋሽ ግንባር ውሃን ብዙ እንኳን ትምህርት እንኳን አሳው እስካሁን የሚሰራው እኮ ግምታዊ ስራ እየሰራው ነበር። አሁን ቦዩም ውሃም እንዳይባከን እንደሚሄድ በስባጎም ተለክቶ እስከሚሰራ አይሽ እንትን ለቲማቲም ከሆነ 70 ሴንቲሜትር እስካሁን የሰራሁት ግምታዊ ስራ ነው የሰራለው። እንኳን ጥሩ ትምህርት እንኳን አንስቻለሁ። አቶ ሸራፋ ደግሞ አሁን በአግባቡ አሳይተናል። ያው ለምሳሌ መሬቱ ደግሞ ቆላማ ስለሆነ ያው ትንሽ በአግባብ በሶስት ቀንና በሁለት ቀን ውሃውን ማጠጣት አስፈላጊ ነው የሚለው እኔ በጣም አመሰግናለሁ። አረ እኔ ጋሽ ግንባር በቃ አሁን ጥሩ ነው፣ ጥሩ ትምህርት ነው የወሰድኩት። አሁን በቃ አሁን የቀረኝ በዚህ ሁኔታ ለማስተካከል አሁን በጣም ደስ ብሎኛል። አመሰግናለሁ። ያው ስሜ አብደላ ሳይድ ይባላለሁ። የወራቤ ሲምቢጣ ልማት ጣቢያ ባለሙያ ነኝ። አሁን ያው እኛ የምናሳየው በአቶ ሸረፋ ከሊል ማሳ የፈሮ አወጣጥ እንዴት መውጣት እንዳለበት፣ ከምን አቅጣጫ ወደ ምን አቅጣጫ መሆን እንዳለበት፣ ከምዕራብ ወደ ምስራቅ መሆን እንዳለበት፣ የውሃውን ፍሰት ያማከለ ቦይ መውጣት መቻል እንዳለበትና በየሰብል አይነቱ ቦይ አወጣጦች ይለያያሉ። አሁን ለምሳሌ በቲማቲም 40 30 በ70ና በቀይ ሽንኩርት ደግሞ በቀይ ሽንኩርት 20 በ40 40 በ20 ከመስመር መስመር 40 ሴንቲሜትርና ከተክል 20 ሴንቲሜትር በማድረግ መትከለቻ። አቶ ጋሽ ግንባር ባሳዩት መሰረት አቶ ሸረፋ ከሊል ደግሞ መፈጸም መቻል እንዳለባቸው ውጤታማና ምርታማ እንዲሆኑ ብዬ እኔ አስባለሁ። አሁን ለምሳሌ የኛ አካባቢ ቆላ ከመሆኑ ጋር ተያይዞ ከሁለት እስከ ሶስት ቀን በተከታታይ ውሃ መጠጣት መቻል አለበት። ስለዚህ የየአፈር አይነቱ ውሃ አያያዝ ስለሚለያይ የኛው ቆላ ከመሆኑ ጋር ተያይዞ ከሁለት እስከ ሶስት ጊዜ ቢጠጣ የተሻለ ነው። ሁሉም አርሶ አደር ደግሞ በዚህ መሰረት ቢሰራ ውጤታማ መሆን ይችላል ብዬ ገምታለሁ። በገግና የትጋላ ነቢ በገግና የትጋላ